የገባን ሰሞን መጀመሪያ ቲዮሪውን ነበር የተማርነው ስለ በገና። በገና አልነካንም የመጀመሪያ ቀን። ቀጣዩ ቀን ላይ በገና ስነካካ እጃችን መፍታታት አልቻለም። እጄን ትንሽ አመመኝና ማቆም ምናምን ጀመርኩ። አስተማሪያችን በሉ ሲሉ እኔ ማቆም ጀመርኩ። ልክ በሶስተኛው ቀን ልምምድ አድርገን ስንገባ ቻልኩኝ። በቃ እጄን በደንብ ተፍታታል። መሰልጠን ፈልጌ እንኳን አልነበረም። አባቴ እንድገባ ገፋፋኝና ግን ያው ገብቼ ሳየው እንዳሰብኩት ወይም እንደጠበቅኩት አልነበረም። በጣም ደስ የሚል ሆኖ ነበር ያገኘሁት እና ከመጠን በላይ ደስ ብሎኝ ያው ገና አሁን ስድስተኛ ወር ላይ። መጀመሪያ በገና ለመማር ትልቅ ስነ ምግባር ያስፈልጋል። ስነ ምግባራዊ ህይወት ያስፈልገናል እና እሱ ካለን በጣም ጠንካራ ከሆን በጸሎት የተጋን ከሆን እንደ ቅዱስ ዳዊት በገናን ለመማር አይከብደንም። ለእኛ ጥቅሙ በደንብ ዜማውን ከቻልን ወደፊትም በቃ ልክ እንደ ቅዱስ ዳዊት እግዚአብሔር አምላካችን የምናመሰግን ጨዋ ልጆች፣ ስርዓት ያለ ልጆች እንሆናለን። የገባሁት ከሁለት ወር በፊት ነው። እናቴ ነች አነሳሳችኝ እንድመጣ ለእንደነ ቅዱስ ዳዊት እንደሆን ማለት ነው። እንደዛ አርግታኝ ነው ያነሳሳችኝ። እኛ አሁን የምንማረው ሁለት ወር ነው፣ ሶስት ቅኝት ነው የምንማረው። አሁን ሁለተኛው ቅኝት ላይ ነን። ደግሞ ሰዓቱ ሶስት ሰዓት ነው የምንማረው። በመጀመሪያ ስንጀምር ቅኝት ተለማምደን ነው ጣታችን እንዲለምድ ዋና የሚባሉት ይሄ ቅኝቶች አሉ። እነሱም ወደፊት ስንሄድና ወደኋላ ስንሄድ ነው። 12 የሚባሉም አሉ። እነሱ ደግሞ ከነ ያኛው ቅኝቱን ካለን በኋላ የምንለው ነው። 12 ደግሞ በጣም የምችለው በገና ትንሽ የምችለው ግን ከበሮ ነው። መጀመሪያ በገናው ለምን እንደምንደረድር ተነግሮ ነው የጀመርነው። በገናውን ስንደረድር አስተማሪዎቻችን በትክክሉ ነግረውን ቀስ በቀስ ነው ያስተማሩ። ለወደፊቴ እኔ ለማስተማር ነው ማስበው። ካሉ የዜማ መሳሪያዎች ትንሽ መሰንቆና በገና ያስቸግራሉ፣ ግን ምንም ነገር ከተለማመድከው ጊዜ ከሰጠኸው ለውጥ ታመጣለህ ነው። የህፃናቶቹ አቀባበል ጥሩ ነው። ልጆች አይደሉ? ልጆች የሰጠኋቸውን ይቀበላሉ። ነጭ ወረቀቶች ናቸው ይባላል እና የሰጠኋቸውን ይቀበላሉ። የጣት አለመድረስ ምናምን ሲኖር ራሱ በሚገርም ቴክኒክ ነው የሚጠቀሙት እነሱ እና ደስ የሚል አቀባበል አላቸው። እንደውም ክረምት ላይ በጣም የሚበዙት ሰልጣኞቻችን የልጆች ስልጠና ይበዛል። ክረምት እረፍት ስለሚሆኑ ይበዛል። እኛ ጋር ልጆች በገና የቤተ ክርስቲያን ዋነኛው መሳሪያ ነው። እሱኛው እንዳይጠፋ ተብሎ ነው አሁን እኛ የምንለማመደው፣ እኛ እንዳንደርሰው ማለት ነው። አሁን ለምሳሌ ያንኛው ጌጥ ይባላል። ጌጥ የመስቀል ትርጉም አለው። ይሄ ቀኝ ምሰሶ እና ግራ ምሰሶ ይባላል። ቀኙ የቅዱስ ሚካኤል ምሳሌ ነው፣ ግራው ደግሞ የቅዱስ ገብርኤል ምሳሌ። በጣም ጥሩ ብቃት ያላቸው ልጆች አሉ፣ ፈጥነው የሄዱ ልጆች አሉ። እንደውም አሁን እኛ ከምንሰጠው በግላቸው እየሰሩ በደንብ እየሰሩ ፈጥነው የሄዱ ልጆች አሉ። መዝሙር የሚያወጡ ይኖራሉ ብለን ተስፋ እናደርጋለን። መምህራኖችም ከዚህ ነው እያደጉ መጥተው የሚተኩት እና በጣም ተስፋ የሚሰጥ ነገር አለው። የቤተሰቦች ምልሰት በጣም ደስ የሚል ምልሰት ነው። ደስተኞች ናቸው። በቃ ጥሩ ሁኔታ ላይ ነው ልጆቻችን እንዲያሳልፍ የመረጥ ነው ይላሉ። መጨረሻ ላይ ተደስተው በጣም
አመስግነው ነው የሚሉት ብዙ ጊዜ። ከትምህርት ጋር እንዳይጋጭ ቅዳሜና እሁድ ነው እኛ መሰለጥነው። ከሰኞ እስከ አርብ ባለን ታይም በደንብ እናጠናለን። ቅዳሜና እሁድ ፍሪ ነን፣ አጥንተን ጨርሰን በገና እንለማመዳለን። በገና በመማሬ ደስ ብሎኛል እና ደግሞ እናቴ ራሱ ደስ ነው የሚላት ሁሌ እቤት በገናለኝና ስደረድርላት ደስ ይላታል። ለወደፊት መሆን የምፈልገው እንደ ቅዱስ ዳዊት በገና ደዛሪ ነው መሆን የምፈልገው። እኔ ጊዜን በመንፈሳዊ ነገር ለማሳለፍ በመፈለጌ ነው በገና ማረው። እንደው ሌሎችም ያው በጎ ስራ እየሰሩ በገና ብቻም አይደለም ሌላ መንፈሳዊ ሰንበት ትምህርት ቤት ሌላ ብዙ ነገር መማር የምችለው ነገር አለ። ይሄ አንዱ አካል ስለሆነ በገና ለማር ብዬ ነው የመጣሁት። እኔ ለቤተሰብም እንደውም በረከት ይዘው ነው የመጡት። አሊባሊ ቦታ ውሎ ከሚመጡ እንደዚህ አይነት ቦታ የተቀደሱ ቦታዎች ላይ ሄደው ውለው መልካም ስራዎችን መልካም አገልግሎቶችን አድርገው ሲመለሱ ለልጆችም እረፍት ነው ለቤተሰብም የህሊና እረፍት የሚሰጥ ነገር ነው ብዬ አምናለሁ። እና ወላጆች ልጆቻቸውን የሚሄዱበትን መንገድ ብትመሯቸው መልካም ነው የሚል መልእክት አለኝ።